حبيبي أنت رحماني، أنا إن تبت مناني، وإن أذنبت رجاني، وإن أدبر. بسم الله بسم الله، الحمد لله والصلاة والسلام على خير الأنام. الحمد لله، بنعمته تتم الصالحات، وبتوفيقه تتنزل الخيرات والبركات، وبتيسيره تتحقق المقاصد، وعلى آله وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام الله عليكم ورحمة وبركاته. ከሁሉም በፊት ከሁሉም በላይ ይህን ፕሮግራም ላገራው አላህ እንድንገናኝ ነገሮቹን ላመቻችልን የዓለማት ፈጣሪ ምስጋና ደርሳለሁ። አልሐምዱሊላህ። ሁለተኛ እንደ ሰውም ቢሆን ከአላህ በኋላ እዚህ ፕሮግራም ላይ ከእናንተ ጋር እንድንቀማመጥ ጥረት አደረጉ ወንድሞች ምስጋናዬን አደርሳለሁ። ማንን ተቅሼ ማን እንደምተዋላቅም ኢንሻአላህ ተውፊቅና ቤተሰቦቹ እና ሐሰን ሁላችሁንም በአላህ ስም አመሰግናለሁ ኢንሻአላህ። ዛሬ እንድንነጋገር ዶክተር መሐመድ ዘይንጋ የተለያዩ ርዕሶችን አስበን ነበር። አንድ መሰረታዊ ነጥብ ላይ ያተኩር ግን መረጥና ስፔሻሊ ደግሞ ያለንበትን ተጨባጭ ያማከለ የሙስሊሙን ዓለም ያማከለ ርዕስን ከእናንተው ጋር ዲስከስ ብናደርግ የበለጠ ነው አለ። ኢንሻአላህ ያው አዲስ ነገር እንሰጣችሁ የለም፣ ሚዲያው ላይ ከምትሰሙት ውጭ አዲስ ነገር የለንም። እንደ ትልቅ ጸጋ የምናየው በዚህ ፕሮግራም ላይ አላህ ለእርሱ ብለው የተሰበሰቡ ባሮችን ለእኔ ብለው ስለተሰበሰቡ ብሎ እንደሚመራቸው ሰሒህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። እንዲህ መተያየቱ ከእናንተ ጋር መገናኘቱ እንደ ትልቅ ጸጋ እናየዋለን። ኪሎ ሜትሮችን አቋርጠን የተገናኘንበት ቦታን የውመል ቅያማ ምስክር እንደሚሆንልን ተስፋ እናደርጋለን። ቅድም ወንድሜ ሐሰን እንዳለው ሰዎች በተለያዩ ነገሮች ይሰበሰባሉ፣ እኛ ደግሞ ለአላህ ስንል ተሰብስበናል። ይህ አላህ ዘንድ ትልቅ ሚዛን የሚደፋ ስራ ነው። ስፔሻሊ ደግሞ እናንተ እነዚህ የረፍት ቀናቶች ወደ ስራ ቢለወጡ ምናልባት ተጨማሪ አሊያም እጥፍ ገቢ እንደሚያስገኝላችሁ ሰምቻለሁ። እሱም መስዋዕት አድርጋችሁ የአላህ ዲን አሳስቧችሁ ስለተገኛችሁ ለእናንተም ያለኝን ክብር እገልጻለሁ። ሐቂቃ አሁን ያለንበትን ተጨባጭ ያየ ሰው የሙስሊሙ ዓለም ያለበትን ሁኔታ የተመለከተ ሰው አንድ ወሳኝ ነጥብ እረፍት ይነሳዋል። እሱም የሙስሊሙ ኡማ አንድ መሆን አለመቻሉ ብዙ እያስከፈለው ይገኛል። ማህበራዊ ትስስራችን ደካማ ነው። የወንድማማች የዲን ትስስራችን እጅጉን የላላ ነው። ይህ ደግሞ በርካታ ነገሮችን ሲያስከፍለን እንመለከታለን። እሱ ጋር ከእናንተ ዛሬ ቆይታ አደርጋለሁ። ምናልባትም አሁን የዓለም መነጋገሪያ የሆነው ቁድስን ሶስተኛዋን ቅዱስ ቦታ ማጣታችን አንድነታችን አደጋ ላይ የመቅረቡ ውጤት መሆኑን የሁላችን ምስክር ነው። ያ ثالث الحرمين يا ارض الفدا اقسمت واجعلك مقبره العدا زقت الردى الا لم اعد سيدا انا لن اضل طول حياتي مشردا. ለምንድነው ይሄ ጊዜ ተመረጠው? መበታተናችን ስለታየ ነው። ስለዚህ ዛሬ ከእናንተ ጋር ኡመተን ዋሂዳ አንድ ህዝብ ነን፣ አንድነታችን እናጠንክር። እስልምና ስለ አንድነት ምን ብሎናል? የመለያየት ነጥቦችስ ምንድናቸው? ለምንድነው በአንድ ላይ የተሳሰሩ እጆች ሆነን መግፋት ማንችለው የሚለውን ዲስከስ እናደርጋለን። በጣም በሚገርም ሁኔታ ከሙስሊሙ ውጭ ያለው ሌላው ማህበረሰብ 99 ነጥብ ተለያይተው በ1% ብቻ በመስማማት አንድ ሆነው ሲሄዱና ያለ ዩናይትድ ኔሽንስ ይሏል። እኛ ጋር ደግሞ 99 ነጥብ የሚያስማማን ይያለ ቅርንጫፋዊ 1% ማግባባን ይያለ
አብረን መቀጠል አልተሳካልን። እብኑ ከሲር ታላቁ የቁርአን ተንታኝ 10 ነሳራዎችን ጠርተህ ይላል፣ 10 ነሳራዎችን ጠርተህ ስለ አንድ የእምነት አጀንዳ ብትጠይቃቸው ከ11 ይከፈላሉ ይላል። ግልጽ ነው? 10 ሰዎችን ጠርተህ አንድ የእምነት አጀንዳ ብትጠይቃቸው ከ11 ይለያያሉ፣ ከቁጥራቸው በላይ። የዚህን ያህል ነው የውስጥ ልዩነታቸው። አላህም ቀድሞ ነግሮናል፣ ተሐሰቡሁም ጀሚዓን ወቁሉቡሁም ሸታ። አንድ ይመስሉሃል ስታያቸው፣ ፊዚክሊ አንድ የስብሰባ ማዕከል ላይ ስታያቸው ቀልቦቻቸው እጅጉን የተራራቀ ነው ይላል አላህ። ዋትስ አወር ፕሮብለም? እኛ ጋር ለምንድን ነው መቀራረብ ያልቻል? አንድነታችን ለምን ነው ጎልቶ ኃይል መሆን ያልቻል? በጣም የሚያሳዝነው ምናልባት ዳርፎር ጎረቤታችን ሱዳን አለች። ሱዳንና ዳርፎር መሀል የነበረውን ግጭት ታውቃላችሁ። ድሮ እኔ ግጭቶችን ስሰማ በሁለት የተለያየ እምነቶች መሀል የተደረገ ግጭት ይመስለኝ ነበር መካረሩን ስመለከት። ኋላ ግን ስመለከት ዳርፎር አብዛኛው የተሕፊዝ ቁርአን የሚገኝበት ማዕከል እሱ ውስጥ ነው። So what is the problem? አብረን መስራት አሁን እየቻልን አይደለም አይደል? በእስልምና የሸሪዓ ድንጋጌ ውስጥ በሸሪካ መነገድ ትልቅ ትርፍ አለ። አላህ ሱብሓነሁ ወተዓላ በግለሰብ ከሚደረግ ንግድ የበለጠ በጋራ የሚደረግ ንግድ እንደሚባርከው ረሱል ሰለላሁ ዐለይሂ ወሰለም በርካታ ሐዲሶችን ተናግረዋል። ሼር ሆነን መስራት ግን አልቻለም። ምናልባት ሀገራችን ላይ ያሉ አንዳንድ ድርጅቶች እስከ 10,000 ሼር ሆልደርስ አሏቸው። የሀበሻ ሲሚንቶ የምንለው 11,000 ሜምበሮች አሉ። እኛ ጋር ምንድን ነው ችግሩ? ልክ አባት ሲሞት የቤተሰብ ንብረት ለክፍፍል ይቀርባል። አንድ መጽሐፍ ላይ ሳነብ ምናልባት እናንተ አስተካክሉኝ፣ ስዊድን ውስጥ ስላለ አንድ ካምፓኒ ይናገራል። ካምፓኒውን የሚያስተዳድሩት ሰባተኛ ዘሮች ናቸው። አያት ለልጅ ያወርሳል፣ ልጅ ለልጅ፣ የልጅ ልጅ ለልጅ። አሁን የሚያስተዳድሩት እነማን ናቸው? ሰባተኛው ፋሚሊ። ተሳሳትኩ እንዴ ዶክተር? ምናልባት አይጠፋም፣ እዚህ ያላችሁ ሰዎች ታውቁታላችሁ፣ መጽሐፍ ላይ ያነበብኩት። እኛ ጋር ደግሞ ልክ አባት ሲሞት 5.5 ሚሊዮን ይዞ ሁሉም ይጠፋፋል። እነሱ የሚያወርሱት ሸሩን ነው ለልጅ የሚያወርሱት። ሶ ዋት ኢዝ አወር ፕሮብለም? እውነት እስልምና ስለ አንድነት አላዘዘንም ወይ? እነሱን ከመለኮታዊ ትእዛዝ ቀንጨብ እያደረግን እንመለከታለን። አንድነት በእስልምና ኦፕሽናል አይደለም፣ የምርጫ ጉዳይ አይደለም። አንድ ብንሆን ጥሩ ነው፣ ባንሆን ግድ የለም የሚባል አይደለም። በእስልምና ማንዳቶሪ ነው፣ ግዴታ ዋና አጀንዳ ነው። አንድነት ትርፍ አይደለም። የመግሪብን ሱና ብትሰግደው የበለጠ አጅር አለ፣ ባትሰግደው ተጠያቂነት የለብህም። እንደዛ አይደለም አንድነት በእስልምና። በርካታ ቁርአኖች፣ በርካታ የመልእክተኛው ትእዛዞች አጽንኦት የሰጡት ጉዳይ ከዚህ ታላቁ የአላህ ቃል ብንጀምር ዋዕተሲሙ ቢሐብልላህ፣ በአላህ ገመድ ተሳሰሩ። ጀሚዓን ሁላችሁም፣ ወላ ተፈረኩ። አላህ አንዱኑ ብሎ ካዘዘ በቂ ነበር። ምንን አስከተለ? ወላ ተፈረኩ፣ እንዳትለያዩ። ትእዛዝ በክልከላ ሲከተለው ጥብቅ መልእክትን ይዘ ሐብሉላህ የምትባለውን ሰሓቦቹ እንዲተነትሩ ተኗታል። እብኑ አባስ ምን ይላሉ? አይ ተመሰኩ ቢዲንላህ፣ የአላህን ዲን ጠበቅ አድርጋችሁ ያዙ፣ በሱ ላይ ተሳሰሩ። አርካኑል ኢማን፣ አርካኑል ኢስላም፣ ሌላው ትርፍ ነው። መሰረታዊ አጀንዳዎች ላይ አንድ ሆኑ። እብን መስዑድ ታላቁ ሰሓባ ምን ይለው? አይ አለይኩም ቢልጀማዓ፣ የሙስሊሙ ስብስብ ውስጥ አደራ፣ እሱን ጠበቅ አድርጉት። የእሳቸው ደረሳ ሙጃሂድ የሚባለው አይ ቢልቁርአን አለ ሐብሉላህ የተባለው በአላህ ቁርአን ላይ ተሳሰሩ፣ ቁርአንን የጋራ ዳኛቸው አድርጉት። እንዲሁ ሌላኛው ታቢዒ ምን ይላሉ? አይ ቢአምሪላህ ወጣዓቲ፣
በአላህ ትእዛዝና እሱም በማምለክ ላይ ተሳሰሩ። አላህ በጣም የሚገርመው ይህ ትልቅ አንድነት ግንብ የሙስሊሞች የኃይል ምንጭ የግርማ ምንጭ ሆነው አንድነት አደጋ ላይ እንኳን ከገጠመው ንፋስ እንኳን ከገባው አስቸኳይ ጥገና እንደሚያስፈልገው ቁርአን ላይ ነግረናል። ኢነመል ሙእሚኑነ እኽወቱን ምእመናን ወንድማማች ናቸው። ፈአስሊሑ በይነ አኸወይኩም በወንድማማችነታችሁ መሃል ያለውን ጋፕ አጥርቡት፣ ቶሎ ጠግኑት። ሌላም ቦታ አጽንኦት ሰጥቶ ፈተቁላህ አላህን ፍሩ እንጂ ወአስሊሑ ዛተ በይኒኩም መሃላችሁ ያለው እንዲፈረስ ቶሎ አጥብቡት፣ ግጠሙት ክፍተቱን። የአይዲያ ዲፈረንስ ሁሌም አለ። በፖለቲካ አቋም መለያየት ሁሌም አለ። አንዱን ያሳመነው ሀሳብ አለ፣ ሌላኛውን ያላሳመነ። ግን ወንድምነት ይጠበቃል በአይዲያ ዲፈረንስ መሃል። ይህን ትልቅ ግንብ ለማፍረስ አንድነቱን ለመበታተን የሚጥሩትን አላህ ጠንካራ ዛቻ ያቀርባል። እነለዚነ ፈረቁ ዲነኩም ወካኑ ሺዓን ለስተ ሚንሁም ፊ ሸይ ይላቸዋል አላህ። እነዛ ዲናቸውን የለያዩ ግሩፕ ግሩፕ ሆነው የተለያዩት አንተ ከነሱ አይደለህም ይላቸዋል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚሁን ላይ ቁርአን ትእዛዛትና ማስጠንቀቂያዎች አንድነት እስልምና የሰጠውን ቦታ ያሳየናል። ወዳጆቼ እህቶቼ፣ አንድነት ፓወር። አላህ ቁርአን ላይ ይህን ሲጠቅስልን ምን ይላል? ወላ ተናዘዑ አትጨቃጨቁ፣ ፈተፍሸሉ ትሸነፋላችሁ፣ ወተዝሀበ ሪሑኩም ኃይላችሁ ይሄዳል። በልዩነት መሀል ፓወር የለም። በልዩነት መሃል ኃይላችን ቂብላችን እንታጣለ፣ ቁድስ እንታጣለ። በዲፈረንስ መሃል ዋና ንብረትን ትነጠቃለ። አንተ የኔ ቤት ስራ ከሆንክ፣ እኔ በአንተ ቢዚ ከሆንክ፣ መሃላችን ላይ ያለን ውድ ነገር በጋራ እናጠዋል። አንድ አባት ይባላል፣ 10 ልጆች ነበሯቸው። ልጆቹ የሚያምሩ ናቸው፣ ጎረምሳዎች ናቸው። አባት ደግሞ ከባድ የሆነ ሀብት አላቸው። ከእርሳቸው እልፈት በኋላ ልጆች ተለያይተው ለውድቀት እንዳይበቁ ሰጉ። መጨረሻ ላይ አባት ምን አደረጉ? ገቢራዊ ተምሳሌ ሊሰጧቸው ፈለጉ። ልጆችን በረሃ ሂዱና እንጨት አምጡ አሏቸው። 10ሮችም አንዳንድ እንጨት ይዘው መጡ። እሰሩት አሏቸው፣ አሰሩት። ከታሰረ በኋላ ለእያንዳንዱ ግለሰብ እንጨቱን ሰጡት። ለወጣት ስበሩት አሏቸው። 10 እስር ነው እንዴት ይሰብረዋል? ሁሉም ሞከሩ፣ አልተሳካላቸው። ከዛ አባት ቋጠሮውን ፈቱና አንዳንድ ሰጧቸው። ስበሩት አሏቸው። ወጣት ናቸው፣ ቀጭን እንጨት ነው። ቀጭ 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 አለ። አባት አሁን ማስረጽ የፈለጉት ትምህርት ሜዳ ላይ ቀረበ። ልጆች አሉ፣ አንድ ከሆናችሁ እንደዚህ እንጨት ይሰብራችሁ ይሄል፣ ከተለያያችሁ ግን ተንጣጣችሁ ታልቃላችሁ። አንድነት ኃይላችን፣ ንፋስ አለማስገባት ብርታታችን። በእይታ እንኳን አንድ መሆን፣ በመሰብሰብ አንድ መሆን ግርማ። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ሶለ አላ ረሱልላህ ሐዲስ ላይ ምን ይሉናል? አላ አዋጅ ኢነ ፈሳደ ዛተ ልበይን በመሃላችሁ ላይ እኮ ክፍተት መፈጠር ልዩነት መፈጠር ሂየ ልሓልቃ ላጭ ናት እሷ ይላል። ለአቁሉ ተሕሊቁ ልሸዕር ጸጉርን ይላጫል ማለት አይደለም፣ ወላኪን ተሕሊቁ ዲን ዲንን ይላጫል። ቶታሊ ዲንን ታጠዋለ በልዩነት መሃል። ረሱል ስ ላ ሰለም ሰሓቦችን የዒድ ሰላት ሲደረግ ሁሉ እንዲወጣ ያዙ ነበር። ህጻናት፣ እናቶች፣ አባቶች ሁሉ እንዲወጣ ያዛሉ። ሐታ ሐዲቱ ለምን ይላል? ወልሑየዙ ይላል። ሐይድ የሆነች ሴት እንድትወጣ ትታዘዝ ነበር። ግርማው መታየት አለበት ተሰብስበው። ግልጽ ነው። ሴት ልጅ
አይደለም ሃይዱና ኖርማል እንብቶም ቤቷ መስገድ ይመረጣላት። የዒድ ሰላት ላይ ግን ግርማ መፍጠር አለባት፣ ስብስቡን ማዳመቅ አለባት። ዒድ ሰላት ላይ ወጠን ዳር እንቀመጥ ነበር ትላለች ሰሐቢይቱ። አንድነት ኃይል ነው፣ አንድነት ግርማ ነው። ይህን ትልቅ እሴታችን ልንጠብቀው ይገባል ነው የቁርአን መልእክት። ይሄ ብዙ ተብሏል። ሁሉም ዳዕዋ መድረክ ላይ የቀረበው ሁሉ አንድ እንሆን ለምን አንድ አንሆንም ሁሌ ተብሏል። እናንተ ጋር ግን ዛሬ ማሳለፍ የምፈልገው የልዩነት መንስኤዎች ምንድን ናቸው? ብዙ ጊዜ ይሄ ሁሉ የቁርአን ትእዛዝ፣ ይሄ ሁሉ መለኮታዊ መመሪያ እያለ የልዩነታችን ምክንያት ምንድን ነው? የመጀመሪያው ቅለቱ ልዕልም፣ የግንዛቤ ማነስ፣ የእውቀት ማነስ እንደ ዋነኝነት ይጠቀሳል። ለአንዳንዱ ዳሩ መሀል መስሎት፣ ሱናው ዋጅብ መስሎት፣ ሐላሉ ሐራም መስሎት መለያየት በዋነኝነት ከሚጠቀስ ነጥብ ነው። ሁለተኛ ትልቁ ነጥብ የኢስላምን ሁለንተናዊነት ገጽታ አለመረዳት። እስልምና አቂዳ ነው አይደለም? እምነት ነው። ሁለተኛ አኽላቅ ነው፣ ስነ ምግባር ነው። ሶስተኛ ሙዓመላት ነው፣ አብሮ መኗኗር መስራት ነው። ኢስላም ኦልሶ ፓርቲስፔትስ ኢን ፖለቲክስ፣ ኢስላም ፖለቲካ ነው። ይሄን ሙሉ ስዕል አለመውሰድ፣ አንደኛው አንድ ቦታ ላይ ሲያተኩር ሳየው ሌላኛው ከዲን የወጣ አድርጎ እንዲስለው ያደርገዋል። አንድ ደብዳቤ ላንብብላችሁ። ደብዳቤውን የጻፉት ፉደይል ብኑ ዒያድ ይባላሉ። ፉደይል ብኑ ዒያድ ዓቢዱል ሐረመይን ይሏቸዋል። በአምልኮ በጣም አላህን በመገዛት የሚታወቁ ናቸው። ታሪካቸው ለዛሬ አላቀርበውም እንጂ ካሁን በፊት ሽፍታ ነበሩ። ፉደይል ማለት ሽፍታ አዳኝ ነበሩ። መጨረሻ ላይ አላህ ተውበትን ወፍቋቸው ወደ አላህ ጥቅልል ብለው ገቡና በጣም አላህን ከማምለካቸው የተነሳ የሁለቱ ሐረሞች የመዲናና የመካ ዓቢድ አላህን ፈሪ የሚል ስያሜ ተሰጧቸው ነበር። ሁሌም ዚክር ላይ ናቸው። ሁሌም ሌሊት ቆመው ተሐጁድ ሰላት ላይ ናቸው። ከቁርአን ጋር ይጠፉ ዚክር ካፋቸው አይለይም። ንግግራቸውን መጥነው ነው የሚናገሩት። ስለ ራሳቸው ሲናገሩ እኔ እኮ ከጁማ እስከ ጁማ ንግግሩ የሚጽፍ ሰው አውቃለሁ ይላል። ከባድ ነው። እና አሊሞቹ ምን አሉ? ስለ ራሱ እያወራ ነው አሉ። ከጁማ እስከ ጁማ ያለው ሊስት አድርገው ኢዲት ያደርጉታል። ይህ አላህ የሚያስከፋ ነው፣ አስተግፍሩላህ ይሉታል። ይህኛው ደግሞ አምቻለሁ ይላሉ፣ ይቅርታ ይጠይቁበታል። ኸይሩን ደግሞ አላህን ያመሰግንበታል። እሳቸው በጣም አምልኮ ላይ ስላሉ የእርሳቸው ባልደረባ እብኑ ሙባረክ ደግሞ አብዱላህ እብኑ ሙባረክ አላህ ጅሃድን አግርቶላቸው ሁሌም ያቀራሉ፣ እንደሳቸው ዒባዳ ያደርጋሉ። ግን አብዛኛውን ወቅት ዳር ድንበር ለማስከበር ጦር ሜዳ ነው የሚያሳልፉ። ትልቅ ዓሊም ናቸው። ይህ ሰው ምን ነው መስጂድ ጠፋሳ፣ ከዚክር ራቀሳ ብለው አንድ ደብዳቤ ጻፉለት። አንተ አብዱላህ እብኑ ሙባረክ እስኪ ና ወደ መስጂዱ፣ እስኪ ወደ ዚክሩና በረሃ ላይ አበዛ ሀሳ ብለው ላኩላቸው። አብዱላህ ብኑ ሙባረክ በዚህ ወቅት ተቆጡ። ጅሃድም ያህል ሜዳ ላይ ያለው ወደ ዚክር ይጠራኛል እንዴ? ትልቁ ዚክር ላይ እኮ ነው ያለው። አንዲት ደብዳቤ በግጥም ላኩላቸው። ያ ዓቢድ አልሐረመይን አሏቸው፣ አንተ የሁለቱ አገራት አላህን አምላኪ ወይ አሏቸው። ለው አብሰርተና ብታየን ኑሮኛን ምናሳልፈውን ውጣ ውረድ ለዓሊምተ አነከ ብልዒባደት ተልዓብ፣ በአምልኮ የምታላግጥ ይመስልሃል። መን ካነ ኸይልሁ ዩትዕቡ ፊ ባጢልን፣ ያንተ ፈረስ እኮ እዚህ ከተማ ላይ ነው በማይረባ ነገር የሚጠፋው። ከቤት መስጅድ ነው ያንተ። ፈኹዩሉና የውመ ሰቢሓት ተትዓቡ፣ የእኛ ፈረስ እኮ ጠላት ጋር በሚደረግ ፍልሚያ ላብ ሲውጣቸው ነው የምናየው። ማን ነው አምልኮ ላይ ያለ? ወለቀድ አታና ሚን መቃሊ ነቢይን አሉ፣ በእርግጥ ከነቢዩም ደግሞ እኮ ዘገባ መጦልናል። ቀውሉን ሰሒሑን ሳዲቁን ላ የክዚቡ፣ እውነተኛው መልእክተኛ እንዲህ ብሎናል።
لا يستوي غبار خيل الله في أنف امرئ بالله من غير لي ستتعقل عفنش علي ميقبا عفرنا ودخان نار تلهب بالله من غير ستدكم عفنش علي قبا ورانا يجهنم چسكو اي سبع سبن بلونا اذا كنوني اللوت هذا كتاب الله ينطق بيننا يا الله كتابنا ما حالاتنا دانينا انت فضيل ليس الشهيد بميت لا يكذب شهيد مالتكو سايواش يموت مالت عدلم ميدالي وطو يتسوى مالتنا ما انو يقلد يا الله كذا ما سكتلو من الواتشو مسألة في إسلام تكلس إلى مياسعي إن الله من عباده منفو إن لله يا الله كالله بارو تشستكو أن لا ندان دو الله ذكرني كفتا لتال أذكار الصباحان والمساء مالت الله يسدوال لليلة وقرآن يقرر لتسوال سوستنيا صوم يكالو سوال راساتونا تتزبو لان دان دو صوم بتقام يقرر لتال أن دان دو دمو صوم سيمتا بتقام يشنكوال أن نانتا ما كبابي هيا ساعة تال صوم بلو يتوبيا ميقوال تساساتك او هيا ساعة لو بلو ميورد الله رجل يتوبيا سو عنده بحاري والله قرتو لتال صوم ترامي مثلو سوال عدلم رمضان سنيون نحمو سنمسو ما يكبدو سوال ليلة ودقمو رمضان بدوانا ميجارس قماشو نسكسم من تييتنيا اندينا ميسال ليلة وقرآن يقرر لتال سوستنيا صدقاء جوغا يقررت عراتنيا كالبرر دونقوان الجمعات عدقمو نفوقي نورا على كل حال ابن مبارك من قالت انت فضيلي الله كل باروتش يتلهي النجر اقرطوال لا انت الله ما ملك مذكر قران مقرات قرطولا لن يستدد ما يتودد ميداله يوتشي يا الله الدين لما اسكبر مفعلن كلتاچنم تككلني علن قالت قلسنا ودادج اهم بزي زمان عنداندو اخلاق ما استمر اللبي بلو ينسى ማህበረሰቡ ዘንድ ያለው ውድቀት የሥነ ምግባር ውድቀት ነው። የፕሮግራም ቀጠሮች አይከበሩም። ሰው ይዋሻል። አማና ሰጠው ስልከን አነሳለ። ስለዚህ ማስቀደም ያለብን ሥነ ምግባር ነው ብሎም ያመናል። ጥናቱ ያደረሰው እዚህ አቋም ላይ ንግድ አምነው የሁለት ወር ቼክ ሰጥቶ 6 ወር አታገኘውም ብር አከባር ነው አዲስ አበባችን ላይ ንግዱ ብትገቡ ጭራሽ አንዱ ምን አለ ቁጭ ብለን ያወራን ብር ሰጥቶታል ቼክ ሰጥቶታል ሶስቶ ለብዙ ጊዜ አቆየበት ጭራሽ አንዴ በጣም እንትን ብዬ በሌላ ስልክ ትደውላለህ ያው አላነሳል ሲሉ በሌላ ስልክ ስደውል አነሳውና ሄሎ አብደላ ነህ ስለው ተሳስተዋል አለኝ እግልስ ነው የራስን ስልክ አንስቶ ተሳስተዋል ሊል ይችላል ስለዚህ አኽላቅ ፕሮብለም ነው ያለ እዚ ኡማ ላይ መስራት ያለብን ሞራልስ ላይ ነው ብሎ ከተነሳ እስላምን እየሰራህ ነው የሚባል ሌላኛው ደግሞ እንደ ይቀለዳል እንዴ ሰው ሽርክ ውስጥ ነው ያለ ጠንቋይ ቤት እየተመላለሰ ነው በማይሆኑ ነገሮች ነው ያመለከ ያለ ለባዕድ አምልኮ ያርዳ አቂዳ ነው እንጂ ማስተማር አለብን ካለ የእስላምን አንድ ፓርቲ ዛህል ነው የሚባል እንጂ ከእስልምና ወጣህ አይባል ቅድመ ያለ አቂዳ ምናም ብለ ልታወግዙ አይገባ አንተሱን አስተምር እሱ ደግሞ ያንን ይሸፍ ሶስተኛው ደግሞ ኖ የሙስሊሙ ዓለም ፕሮብለም ኢኮኖሚካሊ አላደግንም እነዚህ ሶፍት ፓወርስ የሚባሉት ኢኮኖሚ ሚዲያ ኤንድ ኤጁኬሽን ሶስቱ ላይ ነው መስራት ያለብን መማር አለበት ስኮላርሺፕ ማግኘት አለበት የኔ ህይወት ግብ ይሄ ነው ብሎ ከተነሳ go on ነው የምትለው እርዘና ኢኮኖሚካሊ ማደግ አለብን ብሎ ከተነሳ ቀጥል ነው የምትለው አራተኛው ደግሞ no ኤንጂኦችን ከፍተን አክፍሮት አይላት በየገጠሩ እየበሉ ያለው ነው ገኔ እኔም ዱቄትና ስንዴ ሰጥቼ ወደ ቤቱ መመለስ አለብኝ ብሎ ልንቀሳቀስ ካለ go on ነው የምትለው የእስላምን አንድ ፓርት ነው የሸፈነ አንተ ብቻ አይደለህም ትግግ
ሶስተኛው ደግሞ የኢትዮጵያን ታሪክ ሳነበው ታሪካችን ተበርዟል። የኢትዮጵያ ሙስሊሞችን ኮንሲደር ያደረገ የታሪክ መጽሐፍ አላየው። ስለ ታሪክ መመራመር አለብን ብሎ ሲነሳ ጎኦን ነው የምትለው እንጂ ይሄን አስቀምጠ መስጂድ ውስጥ ኪታብ ተውሂድ አቅራ አትለው። ግልጽ ነው ወዳጆች፣ የስራ ክፍፍል ያስፈልጋል። የኢትዮጵያን ታሪክ ስታዩት አሳዛኝ አሳዛኝ ነው። አሁን ትንሽ እንኳን በቅርቡ የወጡ ወንድሞቻችን ያደረጉት ጥረት የፈጠረውን ለውጥ አስተሳሰባችን ላይ ታይቷል። ኢትዮጵያን ይገልጻል የሚባለው መጽሐፍ ማን ነው? ፍቅር እስከ መቃብር ነው አይደል? ኢትዮጵያን ይገልጻታል ተብሎ ከሚታመንበት መጽሐፍ ውስጥ እዛ መጽሐፍ ውስጥ ሙስሊሙ አሳላፊ ሆኖ እንኳን አልገባም። ግልጽ ነው ይሄ ዕቃ አሳላፊ አላል አልፎ ሀጅ እንትና ወጣ ከሻህ አብደላ ሱቅ ከረሜላ ገዛች የሚል እንኳን የለም። በስም ደረጃ እውቅና አልተሰጠህም። ኤግዚስታንስህ ተዘሏል። ሰው ታሪክን መመለስ አለብኝ የእኔ ህይወት ግብ ይሄ ነው ካለ አኽላቅ አስተምር እሱን አትለው ጎኦን ነው የምትለው። ይሄን ልዩነት አለመረዳት የአንድነት ጸር ነው። ለዛ ነው ያነሳው። የኢትዮጵያ ታሪክ እንዴት ነው የተጠናው? የታሪክ ምሁሮች በሶስት ያስቀምጡታል። የመጀመሪያው ኦሚሽን ነው፣ ሁለተኛ ሰሌክሽን ነው፣ ሶስተኛ ዲሞናይዜሽን ነው። የታሪክ አጥኚዎች ታሪክን ስታነብ ታሪክ የሚጻፈው በሶስት ነው። አንደኛ ሂስቶሪካል ፊገር አለ፣ ታሪካዊ ስብዕናዎች አሉ፣ ያነሷቸዋል። ንብለ ድንግል አጼ ምናምን ብለው ፐርሶናሊቲዎችን ይመርጣሉ። ከዛ ሂስቶሪካል ፔሬድ አለ፣ የተወሰነ የታሪክን ጊዜ ይወስዱታል። ሶስተኛ ደግሞ ሂስቶሪካል ኢቨንት አለ፣ ክስተቶች አድዋ ምናምን ብቻ ተብሎ ይመረጣል። ከዛ ውጭ አንተ ብቅ ካልክ ሰሌክት ያደርጋሉ፣ አንተን አውጥቶ የሆነን ታሪክ ብቻ። ካስፈለገ ደግሞ ዲሞናይዝ እንዲህ ረግጠው ያልፋል። ፈጠህ ደግሞ በጣም ከወጣህባቸው ያጨልመሃል ትንሽ። ስለዚህ ታሪኬ ተበድሏል። የሰዎች ስልጣኔ ማንነት የሚመነጨው ከታሪኩ ነው። ትናንት የሌለው ዛሬም ነገም የለው፣ ትናንት መመለስ አለብኝ ታሪኬን ብሎ የታሪክ ጥናት ድርሳን ሲያገላብጥ ስታየው ምን ትላለ? ጎኦን ነው የምትለው። ኔቨር እናንተ አልገባችሁም ብሎ ደግሞ አራተኛው የእኛ ችግር ፖለቲክስ ነው፣ ፖለቲካው ላይ መግባት አለብን ካለኝ ሶስተኛውን ሰው ምንድን ነው የምትለው? ጎኦን ነው የምትለው። ፓርቲ አቋቁሜ መወዳደር አለብኝ፣ ፓርላማ ውስጥ ገብቼ ውሳኔ መስጠት ላይ መሳተፍ አለብኝ ካለ ጎኦን ኢስላምን እየሰራህ ነው ልንለው ይገባል። የኦርዶጋኑ የመንፈስ አባት እርበካን የሚባሉት አንድ አባባል ይላሉ፣ ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። እዛ ትክሌ እንዲህ ፖለቲካ ምናምን እንደነካ እንጨት የምትሸሸው አይደለም። ፓርቲስፔት ታደርጋለህ፣ አገርህን እምነትህን በሚጠቅም ፓርቲ ዩ ካን ፓርቲስፔት። ይሄን ነው እኔ መሄድ አለብኝ ካለ ጎኦን ሰ ፓርት ኦፍ እስላም ልትለው ይገባል። ይሄ ስዕል ከተገለጸልን ሐሰን ተሕፊዝ ቁርአን ሲከፍት ና ፖለቲካ ላነ እና አልለው፣ ሂዝ ወርኪንግ ፓርት ኦፍ እስላም የስራ የኃላፊነት ክፍፍል ውስጥ እንገኛለን ማለት ነው። እዛ ትክል ፉደይል ብኑ ዒያድ በብኑል ሙባረክ አላቆሙ። ኢማሙ ማሊክን ታውቃላችሁ? ኢማም ዳርል ሂጅራ የስደቱ ሀገር የመዲና ኢማም ነው የሚባሉት። ነቢዩ ስ ላ ሰለም ገና ድሮ ተንብየውላቸው ነበር፣ ለወደፊት አንድ ኢማም ይመጣል መዲና ላይ እሱ እንጂ ሀዲስ ሚያቀራ እስኪጠፋ ድረስ ያሉትን ሀዲስ የሀዲስ ምሁራን እሳቸው ናቸው ስለ ኢማሙ ማሊክ ነው የተናገሩ ብለው ኢማም ዳሪል ሂጅራ ይሏቸዋል። የስደቱ ሀገር መሪ ማለት ነው። ሀዲስ ነው የሚያቀሩት። ጠዋት ተነሱ እስከ ማታ ሐደሰና ሐደሰና ሀዲስ ነው የሚያስተላልፉት የነቢዩን ስ ላ ሰለ። ፉደይል ብኑ ኢያድ ሲመለከቷቸው ኢማሙ ማሊክ ምንድን ነዋል? ቅድም እብኑ ሙባረክን እዛ ጦርነት አበዛ ብለው እሳቸው ደግሞ ቀኑ ሙሉ ሐደሰና ሲሉ ነው የሚውሉ ሀዲስ ሲያስተምሩ፣ እንዲሁ ቀነስ አድርገውና ወደ ዚክሩና ብለው ደግሞ ጻፉላቸው። ከዛ ኢማሙ ማሊክም ልክ እንደ አብዱላህ ብኑ ሙባረክ ደብዳቤ ጻፉላቸው።
አንተ ፉዳይል አላህ እኮ ሪዝቅን መሃላችን ላይ እንዳከፋፈለው አምልኮችንና ዝንባሌዎችን አከፋፍሏል። ሁሉም አላህ ለፈጠረው ነገር የተገራ ነው። እኔም ያለሁበት ኸይር ነኝ አንተም ያለህበት ኸይር ነው። ታረቁ አይደል? ይህ ኮንሰፕት እኛ ውስጥ ያስፈልገን ነው። የሥራ ክፍፍል፣ የሚና ክፍፍል፣ ሁሉንም በአንድ ቅርጫት ውስጥ ገብተ ታጨቅ ያለ ማለት ዝንባሌ መዳበር አለብን። ይህ ነው አንድነትን የሚያመጣ። ዩኒቲ ኢን ዳይቨርሲቲ እንለዋል። በልዩነት መሃል፣ በዝንባሌ መሃል ያለ አንድነት። የመጀመሪያው ነጥብ ይሄን ጥቅል የኢስላም ስዕል አለመረዳት የልዩነታችን ነጥብ ነው። ሁለተኛው የእኽላስ ችግር ነው። ለአንድነታችን መፈራረስ ትልቁ ምንጭ የሆነው ለአላህ ብሎ መኖር የለም። አንዳንዱ ራሱን ለማንገስ ሚጨረጨር፣ ዘሩን ለመኮፈስ፣ ሶስተኛው ጀማዓውን ለማስከበር፣ አራተኛ መዝሃቡን ለማስከበር፣ አምስተኛው ርእዮት ዓለሙን ሌላው ላይ ለማንገስ፣ ለአላህ የለም። እዚህ ውስጥ የግል ዝንባሌ ነው። የዘር ጉዳይ ነው። የመዝሃብ ጉዳይ ነው። የጀማዓ ጉዳይ ነው። የግል ስሜት ተደማጭነትን የማግኘት ነው። እነዚህ ፓርቶች አንድነታችን የሚበላ ብል ነው። ወዳጆች ሙስሊሙ ለምን ተለያየ ብላችሁ የሆነን ስብስብ ስታዩት እነዚህን ቀዳዳዎች ታገኙታላችሁ። የግል ዝንባሌ ነው ያለ። ለአላህ ሲል የሚጣላ ሰው አታገኙ። ሪል ዲኑ አሳስቦት ሀሳቤ ይንገስ ነው። ስብስቡም ላይ ቢሆን ሹራም ላይ ቢሆን የእኔ ልደመጥ ነው። ኢማም ሻፊዒ ግን እንደዛ አልነበረ። ለውይይት ከአንድ ሰው ጋር ሲሄዱ አንድ መርህ ነበራቸው። ሰውየው ጋር ሲቀመጡ እኮ ረእይ ሰዋቡን ያሕተሚሉ ልኸጣ ይላል። የእኔ ሀሳብ ትክክል ነው ብዬ አምናለሁ፣ ግን ስህተትም ሊኖረው ይችላል። ወረእዩ ገይሪ ኸጣ፣ ሌሎች ደግሞ ያሉበት አቋም ስህተት ነው ብዬ አምናለሁ፣ ግን ያሕተሚሉ ሰዋብ they may be right ትክክልም ሊሆኑ ይችላል። እንዲህ አይነት የሰፋ ልቦና ይዘው ነው ለውይይት የሚቀርቡት። ስለዚህ ሀቅ ከዛ ከመጣ ለመቀበል ዝግጁ ናቸው። ሀታ ሌላ ሀዲሳቸው ላይ ምን ይላሉ? ሌላ ንግግራቸው ላይ ሁሌም ለውይይት ስህድ ይላሉ። ሰዎች ጋር ለውይይት ስህድ፣ አላህ በዛ አንደበት እውነትን እንዲያወጣ ማጸነዋል። ለምን አሉ? እውነቱን ከእሱ አንደበት ከሰማሁት እኔ ተቀብዬ ለመተግበር ችግር የለብኝ። ከእኔ ሳይድ ግን እውነቱ ከቀረበ ያ ሰው ምናልባት ነፍስያ ይዞት ኩራት ይዞት እምቢ ሊል ይችላል። ያኔ ሳንግባባ እንለያያለን። አላህም እምቢ ብዬ ለምናለሁ? አላህ ወይ እውነቱን ምላሱ ላይ አርግለት እላል። ልክ ሀቁን ይናገራል፣ ታልፋለህ፣ አለቀ። እኔ ላሸንፍ አላሸንፍ አይደለም ጨዋታ እና most of the times የምናያቸው የእኛ ጀማ የእኛ ጎሳ የእኛ ምናምን የሚባል ለአላህ ተብሎ የማይደረግ ጉዞ አንድነታችን የሚበላ ነገር ሆኖ እናገኘዋለን። ሶስተኛ እትባዑ ሸሃዋት፣ ዝንባሌን መከተል፣ በስሜት ፈረስ ሽምጥ መጋለብ፣ እንዲህ ይሆናል ብሎ መላምት መስጠት። አሁን ለምንድን ነው ስትሉ፣ አይ እዛ አካባቢ ደስ አላለኝም ይላል። አሁን መረጃ አይደለም ያለው የስሜት ዝንባሌ፣ እዛ አካባቢ የሆነ እንዲው አየሩ አልተመቸኝም ይላል። እስልምና ውስጥ እንዲህ የለም። የሻህዋ ሼክ ሳይድ ምን ይላሉ? በዚህ ዘመን ሁለት የሚመለኩ ጣዖቶች አሉ ይላሉ፣ ደስ አለኝና ደበረኝም ይባሏል። ለምን ታረጋለህ ስትለው፣ መረጃ አይደለም የሚጠቅስልህ፣ ደስ አለኝ ይላል። የሆነ ነገር ለምን አታረግም ስትለው፣ ደበረኝ ይላል። መረጃ ስለማያሰድ ወይም ስለሚያሰድ አይደለም። የደስ አለኝና የደበረኝ ባሪያዎችን ትመለከታለህ ይላሉ። ይሄን የምናልፈው ከስሜታችን በላይ ማሰብ ስንጀምር። አንድን ክስተት ልትቀስላችሁ። ሰይድና አሊ ረዲየላሁ ተዓላ አንሁ በአንድ ጦርነት ላይ ከአንድ የቁረሽ
ቀንደኛ ተፋላሚ ጋር ይፋጠጣል። አምር ኢብኑ ልውድ ይባላል ግለሰቡ። ተፋለም ያን በጣም ጦረኛ ነበር። ሰይፉ ተላተመ፣ አዋራው ጨሰ። መጨረሻ ሰይድና አሊ ከባድ ሰው ነበሩና ጣሉት። ይህንስ ጣሉት፣ ሰይፉን እጁ ላይ ነጠቁት። ሰይፋቸውን ወስደው አንገቱ ላይ ሊያሳረፉት ሲሉ የሙት ሙቱን ትፍ አለባቸው። ጥላቸውን ለመግለጽ ያኔ እሳቸው ሰይፋቸውን መልሰው አነሱት። ደነገጠ። ጨርሰኝ እንጂ ነው አላቸው። አልጨርሰም እኮ እንዴት አለ። የአረብ ወንድ ጥሎኝ የማያውቀውን አንተ ጥለኝ ትተውኛለህ አለ። አዎ አልገልህም አለ። ለምን አለ። መጀመሪያ ልገልህ ነበር የአላህን ዲን ልታጠፋ ስለመጣ፣ አሁን ግን ልክ ስትተፋብኝ ለአላህ ስል ሳይሆን ስለተፋህብኝ ልገልህ ሆነ። ስሜቴ ሙቀቱ ጨመረ። ስለዚህ የምገል ለአላህ አይደለም ለስሜቴ ነው። እዛ ነው የተውቀዋል። ይህን የስብዕና ርቀት መቆጣጠር አልቻለም። አምር ኢብኑ ልውድ ዲናችሁ እንዲህ ነው እንዲ ያለ አሁን አለ። እዛው ቦታ ላይ አሽሀዱ አን ላ ኢላሀ ኢለላህ ወአነ ሙሐመደን ረሱሉላህ። እስልምናን ይህ ሰው ተቀበለ። ይህ ከስሜት በላይ የመሆን ለእኛ ያስፈልገን። አሁን ብዙ ጊዜ የምንዳክረው በስሜቶቻችን። እዚህ አካባቢ አልተመቸኝም ይላል፣ መረጃ ምንም የለው። እዛ አካባቢ አየሩ የሆነ ነገር ይሸታል ይላል፣ ይሽ ይሸታል። የደሳለኝና የደበረ ባሪያ መሆን የአንድነታችን ጸር ነው። ሶስተኛና ምናልባት አራተኛ የምንጠቅሰው ሁላችሁ የምትስማሙበት ይመስለኛል፣ ሂስድ የሚባል በሽታ አለ። የመረጃ ጉዳይ አይደለም፣ የአቋም ጉዳይ አይደለም። ያን ሰው ትመቀኘዋለ፣ አላህ ለሰጠው ጸጋ ተሐስደዋለ። ይህ አንድነታችንን በጣም የሚበላ እንዳይቀራረብ የሚያደርገው አንዱ አራተኛው ነጥብ ይሄ ነው። የአቡ ጀህል ችግር እኮ ሌላ አልነበረም። ሐቁ ምን እንደሆነ ስለማያውቅ እኮ አይደለም አቡ ጀህል ያልሰለም። አላህ ቁርአን ላይ ይህን አስፍሮልና አንድ አቡ ጀህል ከአባ ጥግ ቁጭ ብሎ እያለ አንድ የቁረሽ መሳፍንት መጣ። ስለ መሐመድ ምን ትላለህ? እርግጥ ነው እንዴ እሱ ነቢይ ነው ሲለው፣ አዎ አለ። ታዲያ ለምን አትከተለውም? አይ እንዴት ብሎ አለ፣ እኛና በኒ ሐሽሞች እኩል ነበር እንደ ፈረስ ስንሮጥ የነበረ። ጦረኛ ነን አሉ፣ እኛም ጦረኛ ነን አለ። ሀብታለን አሉ፣ እኛም ሀብታለን ብለን ወጣ። ገጣሚዎች ነን አሉ፣ እኛም ገጣሚ ነን ብለን ተነሳ። እኩል እየጋለብን እያለነ ከእኛ መሀል ወሕይ የሚወርድለት ነቢይ አለ አሉ። ግልጽ ነው። እነሱ ከእኛ ማለ ማለት ይችላሉ? አይችሉም። ስለዚህ ሊቀድሙን የማይገባም አሉ። አላህ ይህን ክስተት ያየው አላህ ቁርአን አወረደ። ፈኢነሁም ላ ዩከዚቡነክ፣ አንተ መሐመድ አንተን እኮ አይደለም የሚያስተባብሉ፣ ታማኝ መሆንህን ያውቃሉ፣ ነቢይ መሆንህን ያውቃሉ። ወላኪነ ዛሊሚን ቢአያቲላህ የጅሐዱን፣ ነገር ግን በደለኞች በአላህ አንቀጽ ላይ ያስተባብሉናል። አላህ ዘይ ነው ዘ ትሩዝ። የያዛቸው ምንድን ነው? ሒስዱ ነው። እንዴት በለጡን? በኒ ሐሽም ከጅብሪል ጋር እያወሩ እኛስ ሒስድ አለ። አላህ ለባሮቹ መጥኖ ይሰጣል። የሰጠውን መውደድ ነው ያለብን። ምናልባት አንተ የምትቀናበት አደባባይ የምታየውን የሆነ ነገር ነው፣ ውስጡ ደግሞ ሌላ ገመና ሊኖረው ይችላል። ማጣቅ እያንዳንዳችን የቤት ስራ እኮ አለናል። ውስጣችን አላህ የሚሰጠን ቤታችን፣ ጤንነታችን ላይ ብዙ ሀሳቦች አሉ። ሰው ሚያይልህ አደባባይ ነው። ከዛ ተነስተን ለምናሐስዳት የሁዳዎች ነቢዩ መሐመድ ስለ ላ ሰለም ነቢይ መሆናቸውን ያውቃሉ ጠንቅቀው። መዲና ላይ የነበሩ ይሁዶች ያውቁ ነበር። አረቦች ጋር ጦርነት ሲፈጥሩ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያስፈራሯቸው ነበር። አሁን ብትጫኑን የመጨረሻው ነቢይ ወደ እኛ ይላካል፣ ከእርሱ ጋር ሆነን ነው የምናጠቃችሁ ይሏቸው ነበር። ረሱል ሲላኩ ግን ከዱ። ለምን ሲባሉ የሁድ አይደለም ነቢዩ ሰለላሁ ዐለይሂ ወሰለም፣ ከእኛ ነው እንጂ መውጣት ያለበት አሉ።
ከአረብ መጥቶ ልንቀበለው አናደርገውም አለ። ወካኑ ሚን ቀብሉ የስተፍትሑን ይላል አላህ ቁርአን ላይ። አንተ ከመላክ በፊት እኮ በአንተ ድል እንደሚያገኙ ይተርኩ ነበር ድሮ። ጠብቁን ዘመኑ መጥቷል፣ ጨረቃ ወጣለች፣ ኮከቡ እያሳየን ነው፣ መሐመድ የሚመጣበት ዘመን ደርሷል፣ አረቦች እናሳያቸዋለን ይሏቸው ነበር። ረሱል ተላኩ። ሲላኩ ግን አላህ ከአረብ አረጋቸው። በጭራሽ አላህ እንዳያስተባብሉ መጽሐፎቻቸው ላይ ረሱልን ሰለላሁ ዐለይሂ ወሰለም ቁጭ ነው ያደረገላቸው። ገጽታቸው፣ ቁመናቸው፣ ድምፃቸው፣ መልካቸው፣ አይኖቻቸው አላህ ለዛን ቁርአን ያዕሪፉነሁ ረሱልን እኮ በቅርጽ ያውቁታል። ከማ ያዕሪፉን አብናአሁ ልጆቻቸው የሚያውቁትን ያህል። አሁን አንድን ሰው አባት አስነስቼ ሁለተኛውን ልጅህን ንገረኝ ብሎ ይገልጸኛል። እንዲህ ነው ቁመቱ እንደዚህ፣ እድሜው እንደዚህ፣ መልኩ እንደዚህ፣ አይኖቹ፣ ጥርሶቹ ይላላል። የዛን ያህል ያውቁታል አላላ። ወፊ ዓይነይህ ዳዓጁን ወፊ ዑኑቅህ ሰጠዑን ወፊ ሰውቲህ ሰሐሉን። ረሱልን አላህ ዝርዝር እኮ ነው የነገራቸው። ሽፋሽፍታቸው የገጠነ፣ ቅንድቦቻቸው የቀጠነ፣ አይኖቻቸው በጣም ነጭ የሆነ፣ ውስጡ ጥቁሩ የደመቀ፣ አንገተ መቃ ጎልደን ቮይስ፣ ድምፃቸው በጣም ቮይሱ የሚያምር፣ ሁለመናቸው ይታወቀ። ረሰላሰል ዝርዝር ነው የነገራቸው። አዩቸው፣ ረሱል ናቸው። በምን ያስተባሉ? ጀርባ የነቢይነት ማህተም አላህ አርጎላቸዋል። ሁሉን አወቁ። ሊቀበሉ ግን ፍቃደኛ አይደለም። ለምን? ሐሰደን ምን ዕንዲ አንፉስህም አላላ። ሐሰዱ ሒስድ ገባቸው። ከእኛ ውጭ ነቢይን አላህ እንዴት ላከ? አኼራችንንም ቢያጠፋ አንቀበልም። እንዴት ያለ ድርቅና ነው ሒስድ ማለት። እንዲህ ነው አሁንም ባለንበት ላይፍ ነው። ጀማው ይበተን እንጂ እሱማ አሚራ አይሆንም ይላል። ሒስድ ነው በቃ። እንደዚህ ስብስብ እዚህ ፓልቶ እኔም አልገባት። ዚስ ኢዝ አወር ፕሮብለም። ቀልቦች ከዚህ መጽዳት አለባቸው። አላህ ባሮቹ ላይ የራሱን ክፍፍል ያደርጋል። የላዩን ክፍፍል ተቀበል። አላህ ነው ያደረገው። ሀበሻ እንድትወለዱ መርጣችሁ ነው እንዴና ፈረማችሁ? አይደለም። አላህ እዛ እንድትወለዱ አድርጓል፣ ኢትዮጵያዊ እንድንሆን። ያን ነው የምትቀበል። ለምን እንትና እዛ ተወለዱ አትልም። የአላህ ክስ ማለት እና ትልቁ ፓርቲ ሰላመት ሰድር ውስጥን ወንድምን ከመሐሰድ መጽዳት አለበት። ይህ ውስጥን ማጽዳት ቀላል እንደ ይመስላል፣ ትንሾች ነው የሚሳካላቸው። ወንድም ሲያገኝ፣ እህትሽ ትዳር ስትይዝ፣ ልጅ ስታገኝ፣ ያ ስራ ሲይዝ ደስተኛ መሆን ከባድ ነው። ኢማን ይጠይቅ። ደጋግ ባሮች እንጂ አይታደሉት፣ ደረጃቸውም ትልቅ ነው። አንድ ሐዲት ልንገራችሁ። አነስ የነቢዩ ስ ላ ሰለም ከዳም ነው ታሪኩ የሚነግረን። ይህን ሐዲስ ሁሌ ሳነበው አላህ ከነዚህ ቢያደርገኝ ሁሌ ይመኛለሁ። ይህ አላህ ዘንድ መቀራረብ በአምልኮ ብዛት አይደለም፣ በውስጥ ጽዳት። አነስ ምን ይላል? ኩና ጁሉሰን ማ ረሱልላህ ስ ላ ሰለም ፊል መስጅድ። አንዴ መልእክተኛው ጋር መስጅድ ላይ ቁጭ ብለን ነበር። ከዛም ረሱል ስ ላ ሰለም ለተሰበሰበው ሰው አንድን ቃል ተናገሩ። የጥለው አለይኩም፣ አሁን ወደ እናንተ አንድ ሰው ብቅ ይላል። ረጁሉን ሚን አህሊል ጀና፣ የጀነት ሰው አሁን ብቅ ይላል፣ ጠብቁት አሉ። ማን ይሆን? ዑመር፣ አሊ፣ ዑስማን፣ ማን ነው የሚመጣ? አይኖች አፈጠጡ፣ አንገቶች ተሳቡ ያን ሰው ለማየት። ከዛም ትንሽ ቆይቶ አንድ የአንሷር ጎሳ፣ ሙሃጅሮች ስደተኞች ናቸው፣ አንሷር እነዛን የተቀበሉ ናቸው። ከአንሷር የሆነ አንድ ግለሰብ የውዶ ውሃው ጺሙ ላይ እየተንገፈገፈ በግራ እጁ ጫማውን ይዞ መስጅድ ብቅ አለ። ሁላችን ተገረመ። ይሄን የጀነት ሰው በረሱል አንደበት የተመሰከረለት ሰለላሁ ዐለይሂ ወሰለም በጣም ተነካን። ሁለተኛ ቀን ቁጭ አለ። ሌላ ጊዜ ተመሳሳይ ሐዲስ ተናገሩ። አሁን በዚህ በር ላይ የጀነት ሰው ይገባላችኋል። ማን ነው ዛሬስ ደግሞ እድለኛ? ስንጠብቅ ያው ግለሰብ በዛው ሁኔታ ገባ። ሰርፕራይዝ ደሆነ ሁሉ
ሶስተኛ ሌላ ጊዜ ቁጭ አለ። ሰሃቦችን ዞር ብለው አይተው አሁን የጀነት ሰው በዚህ በር ይገባል እስኪ ተመልከቱት አለ። ሶስተኛውም ቀን ይሄ ሰው እየገባ ሁሉም ሰርፕራይዝ ነው። ከነሱ ማር አምር ኢብኑ ልዓስ ሚባል በአረቦቹ ታሪክ ላይ ጣም አክቲቭ የሚባል አንድ ግለሰብ አለ። ይህን ሲሰማ ይህ ሰው በምን በለጠን? እንዴት ነው በነቢዩ ሰለላሁ ዓለይሂ ወሰለም አንደበት የተመሰከረለት? ምን የተለየ የሚሰራው ስራ አለ ከኛ የተለየ? ሚስጥሩን ማወቅ አለብኝ ብሎ ተነሳ። ወደ ግለሰቡ ሄደ፣ ቀረበው፣ አወራውና ይሄውልህ አባቴ ጋር ትንሽ አልተግባባን በዚህ ሳምንት አንተ ቤት መጥቼን አንድ ሶስት ቀን እንግዳ ልሁን አለ። አብሽራል። ሶስት ቀን ለእንግድነት ፈቀደል። አብሬው አደርኩ ሶስት ቀን አለ። ሳየው ከኛ የተለየ ዒባዳ ይሰራል። ጭራሽ ተሀጁር ተነስቶ አይሰግድም። ብቻ ሌሊት ሲገላበጥ ወደ ቀኝ ሲዞር ሱብሓነላህ ይላል። ትንሽ ቆይቶ ወደ ግራ ሲሄድ አልሐምዱሊላህ። ከዚህ ውጭ የለም። ይነሳል፣ ሱብሒ ይሰግድ። ሶስት ቀን አየሁት የተለየ ዒባዳ የለው። ከዛም ቀረብ ብዬ ወንድሜ ያልኩት በሶስተኛው ቀን እኔ በእርግጥ አባቴ ጋር ተጋጭቼ አይደለም፣ ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሶስቴ ስትገባ መስጂድ ላይ የጀነት ሰው ይገባል በዚህ በር ሲሉ ሰማ። ምን ብትሰራ ነው የሶስት ቀን ምስክርነት የተሰጠ? አኼራ ሳይሆን ዱንያ ላይ የጀነትን የተባልክበትን ኬዝ ማወቅ ፈለግኩ። ሳይህ ከኛ የተለየ ዒባዳ የለ ምንድን ነው አለ። ግለሰቡ ምን አለው? ወላሂ ማ ፊ ኢላ ማ ረአይት፣ ካየው ውጭ ሌላ ነገር የለኝ ይሄው ነው አለ። ከዛም ተስፋ ቆርቼ ተሰናብቼው ልወጣ ስል አዎን የተለየ ነገር የለኝም፣ ገይረ አኒ፣ ነገር ግን እኔ ለአሕሚሉ ለሙስሊምን ፊ ነፍሲ ሒስተን ወላ ግሸን ወላ ሕቅድ አለኛ፣ ነገር ግን ለሙእሚኖች ውስጤ መጥፎን ነገር አይሸከም፣ ሒስድ የለኝም፣ ንጹህ ነው ቀልብ። ያሰጠው ስራ አልሐምዱሊላህ ወንድሜ አይደል ይቻ ገባች፣ አይ አም ቬሪ ሃፒ። ያ ልጁ ተመረቀለት፣ አይ አም ቬሪ ሃፒ። ውስጤ ሰላም፣ ምናልባት ይሄ ይሆናል አለኝ ሲለኝ፣ እኔ ምን አልኩት አለ አምር ብን ልዓስ፣ ይሄ ነው እዚህ ደረጃ ያደረሰ። ወሃዚህ ለቲ ላ ኑጢቅ፣ እማንችላት የምችልናት አለኛል። ኢትስ ዲፊካልት ወንድም፣ ሲቀድም እያየ መደሰት ከባድ፣ እህትሽ ከአንቺ ስትለይ እያየች መደሰት ከባድ። ይችን የስሜት ንጠት ማለፍ የጀነት ምስክርነትን ያሰጣል። ሶስተኛው በእኛው ሶሳይቲ ውስጥ ወይም አንድነታችንን የሚበላው ምንድን ነው? አራተኛው ነጥብ ሒስድ ነው፣ እናገኘዋለን። አምስተኛው ይችን ብንረዳ ደስ ይለኛል። ትኩረትን መስጠት የፈለግኳት ይችን ነው። አንድነን ሲባል ሙሶችም አይረዱታል። እነንትን አንድነን ይላሉ ይላል። አንድነን ማለት በሁሉም ቅርንጫፋዊ ጉዳይ ላይ አንድ መሆን ማለት አይደለም። ቅድም እንዳልኩት ዩኒቲ ኤንድ ዳይቨርሲቲ፣ በልዩነት መሃል አንድ መሆን ማለት ነው። ለምሳሌ እኛ እንደ ሙስሊም አንድ የሚያደርገን 1001 አጀንዳ አለ አይደለም? እንደ ኢትዮጵያዊ ደግሞ ሙስሊም ካልሆነውም አካል ጋር አንድ የሚያደርገን አጀንዳዎች አሉ። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድን ታሪክ ልንገራችሁ፣ ሴራቸው ላይ ተጠቀሰ። አንዴ ዙበይድ ከሚባል ጎሳ ውስጥ አንድ ሰው ወደ መካ የንግድ ሸቀጦቹን ይዞ ገባ። ይዞም እንደገባ ዓስ ብን ዋኢል ሰህሚይ ለሚባል አንድ ግለሰብ ሸጠለት። ረሱል ሰለላሁ ዐለይሂ ወሰለም ያኔ ገና ወጣት ናቸው፣ ነቢይ ያልሆኑ ግን የታሪካዊ ስምምነት ሲራ ላይ እናገኘዋለን። ረሱልም ሰለላሁ ዐለይሂ ወሰለም አጽንኦትና እውቅና ሰጠውት እንመለከታለን። ይህ ግለሰብ ለግለሰቡ ሸጠለት። ከተሸጠለት በኋላ ያ ግለሰብ ብሩን ሊሰጠው ፈቃደኛ አይደለም። ሰውየው ለመነ። የእርሱ ጋር ጉርብትና የፈጠሩትን ወገኖችን አስቀብሉኝ አለ። ሊያሰጡት አልቻለ። መጨረሻ በጣም ተስፋ ሲቆርጥ ተራራ ላይ ወጥቶ የመካን ሰዎች ተጣራ። እናንተ የመካ ሰዎች ሆይ
እኔ እንዴት አላህ ቤት ላይ ዘለማለሁ? ንብረቴ እንዴት ይወሰዳል? አታግዙኝም እንዴ ብለው ጮኹ። ልክ ሲጮህ የቁረይሽ መሳፍንቶች በዚህማ ስማችን ሊጠፋ ነው፣ ስለዚህ ምን እናደርግ? እንሰብሰብና አንድ ውሳኔ ማድረስ አለብን። ማ ቤት ተሰበሰቡ? ከአብዱላህ ብን ጁድዓን ቤት ቁረይሾቹ ፊ ዳሪ አብዱላህ ብን ጁድዓን ተሰበሰቡ። ውይይት አደረጉ። ከዛሬ በኋላ አሉ መካ ውስጥ አንድ ሰው መጥቶ ንግድ አድርጎ ብሩን ካልተመለሰለት ከተበደለ የዛን ሰው ብር ቀምተን ልንሰጠው እንስማማ ተባባል። ፓርላማው አጸደቀ። ማንም ሰው መካ ላይ እንዳይበደል የገሌ ጎሳኔ የገሌ ሳይባል ወሰነ። በዚህ ስምምነት ላይ ረሱል ሰለላሁ ዐለይሂ ወሰለም ገና ወጣት ነበሩ። እዚህ ስምምነት ላይ ተሳተፉ። ስምምነቱን ለማጽደቅ ወጡና ከዓስ ብን ዋኢል ንብረቱን ቀምተው ለተበደለው ሰው ሰጡ። ይህ ስምምነት በታሪክ ሒልፉል ፉዱል ይባላል። ሲራ ላይ እናገኘዋል። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ይህን ታሪክ መለስ ብለው አስታውሰው እንዲህ ይላሉ፣ ለቀድ ሸሂድቱ ፊ ዳሪ ዓብድላህ ብን ጁድዓን ሒልፈን። ስምምነትን እኮ ዓብድላህ ብን ጁድዓን ቤት አድርገናል፣ በደልን ለመቃወም ለው ዱዒቱ ፊል ኢስላም ለአጀብት። በእስልምና ላይ ይሄን እንዳደርግ አሁን ነቢይ ከሆንኩ በኋላ ብጠራ ሙሽሪኮች ጋር ቁጭ ብዬ አደርገዋል። አሁን እይታችን እናስፈ። አንድነት ስንል መስጂድ ውስጥ ስላለን ሰዎች ብቻ አይደለም። ለምሳሌ ኢትዮጵያ ውስጥ ጋሻ በራ ሞላ ቆሻሻ አጸዳለሁ ብሎ ቢጠራ አንድነት አግዘዋል። ግልጽ ነው። አንድነት የኢስላም ሆደ ሰፊነት ትልቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ከሙሽሪኮች ጋር ነው ስምምነት ያደረገው። አሁን ነቢይ ከሆንኩ በኋላ በደልን ለመቃወም ፍትህን ለማስፈን ብጠራ እገኝበታለሁ፣ በቀይ ግመል ቢለውጡኝ አልለውጠውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ተዓውን አንድነት ሲባል በሁሉ አቋም ላይ አንድ መሆን ማለት አይደለም። አደራችን ወዳጆች፣ በተለያየ አቋሞች ውስጥ ሆነን ግን የአንድነት ሌላ አጀንዳ አለ። ግልጽ ነው። ስደተኞችን ለማገዝ በአቂዳ አንድ መሆን ይጠይቃል? አይጠይቅም። ረሃብተኞችን ለመርዳት በእምነት አንድ መሆን ይጠይቃል? አይጠይቅም። የጋራ አጀንዳ ላይ አንድ ትሆናለህ። ቁድስ እኮ ስትያዝ ሺዓዎች የወጡት በአቂዳ አንዱ ነው እንዴ? ቀኛል የጋራ አጀንዳችን ስለሆነ አላህ ስብሓነ ወተዓላ ቁርአን ላይ ለሙእሚኖቹ እንዲህ ይላቸዋል፣ ወተዓወኑ ተባበሩ አለል ብር ወተቅዋ። አላህም በመፍራት ላይ በመልካም ስራ ላይ ተባበሩ። ይህ አንቀጽ የሚገርማችሁ ብዙ ሰዎች የሚሳሳቱት በሙስሊሞች መሀል ያለን ትስስር ለመዳኘት የወረደ ይመስላቸዋሉ። እንደዛ አለ። አላህ ይህን ትእዛዝ ያዘዘው በሙስሊሞቹና በቁረይሾች መሀል ያለውን ግንኙነት ነው ያዘዘው። ለዛ ነው አንቀጹ ቀድሞ ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚ አንሰዱኩም አን ልመስጅድ ልሐራም አን ተዕተዱ። ለሰዎቹ ያላችሁ ጥላቻ ሙሽሪኮቹ ከአባን ከመዘየር አገድም ብላችሁ ደንበር እንዳታልፉ። ወተዓወኑ አለ ልብር ወተቅዋ። ከሙሽሪኮችም ጋር ቢሆን በእምነት አንድ ከሆንኩ አይደለም ከሚቃረንህ ጋር ራሱ በመልካም ነገር በደግ ነገር ተባበሯቸው። አላህ አስከትሎ ምናል? ይሄ ከባድ ነው፣ ይሄን መቀበል። ወተቁላ አላህን ፍሩ። እንላህ ሸዲዱ ልዓቃብ፣ አላህ ቅጣቱ ብርቱ ነው ሲል ያዛል። እና አንድነት ስንለው ሆዳችንን ትንሽ ለጠጥ እንድናደርገው ፈልጋለሁ። ምናልባት እሺ፣ አንድነትን ሌላው ከሚበላ አንድ ነጥብ ውስጥ እማነሳው ስድስተኛው ነጥብ ኻሊፍ ቱዕረፍ የሚባል ፕሪንሲፕል አለ። ኻሊፍ ቱዕረፍ ማለት ሰዎችን ተቃረን ትገን ዘንድ ማለት ነው። ብዙ ጊዜ የልዩነት ነጥብ ተደርጎ እንደ ሶስተኛ እንደ ስድስተኛ የምናነሳው ይህ የሜኬቬሊ ስትራቴጂ አለ። ሰዎችን በመቃረን መግነን የሚፈልጉ የተወሰኑ ሰዎች አሉ።
አንዳንድ ሰው ሰርቶ ይታወቃል፣ ሌላው ደግሞ ሰሪውን በመተቸት ይታወቃል። ግልጽ ነው። ለምሳሌ ታላቁ ሸኻችን ሸማ መድሐምዲን አለ፣ እርሳቸው ላይ እኔ ረድ ጽፋለሁ። ከዛ ሰው ምን ብሎ ያገኛል? እርሳቸው ላይ ረድ የጻፈው ይባላል። ማን ዝና ላይ ነው የተንጠለጠልኩት? እውቅ ስብእናቸውን ትመርጥና እውቅ ስብእናዎች መርጠ ትተቻለ። ከዛ ወዲያ እንንትና ላይ እኮ ረድ የሚሰጠው ነው ይባላል። ይህ በሽታ ደግሞ አለ ሶሳይቲ ውስጥ። ኻሊፍ ትዕረፍ፣ ተቃረንና ታወቅ። ምናልባት ግጥሙ ላይ ወንድም ሙኒር ያግዘኛል። እንትና ኑረዲን ዒሳ ታውቁታላችሁ፣ አንድ መጽሐፍ ላይ ምን ይላል? አልሆን ያለህ ጊዜ ይላል። ተመልከቱት፣ አቋራጮ መንገድ ሲናገር አልሆን ያለህ ጊዜ መጉላትና መግዘፍ፣ ከትልቆች መሃል አንዱን መርጠህ ዝለፍ ይላል። ትቀበላላችሁ? አስተግፍሩላህ። ሰርተህም እንደነሱ የሆነ ተጽዕኖ ፈጣሪ መሆን አልቻለም። ስለዚህ አንዱን ትመርጥና ቀጭ ትሰጠዋል። ያኔ ምን ትባላል? እንትና ላይ እኮ መልስ የሰጠው ይባል። አንዳንዱ በረድም ይታወቃል፣ እንደዚህ እንደ ዝንብ የሰዎችን ጉድ እየፈለገ የሚታወቃል። ሌላው ሰርቶም ይታወቃል። ኢማም አሕመድን በምን ነው የምናውቃቸው? አንድ ሚሊየን ሐዲስ የሐፈዙ ኢማም ናቸው። ሰ አብዱላህ ብን ሙባረክ ምን ባል ምን እንላለን? 700,000 ሐዲስ የሐፈዙ እንላለን። ኢማሙ ሻፊዒ ቢሉ ኢማሙ አቡ ሐኒፋ በስራም ይታወቋል። ሌላው ደግሞ እነሱም በመተቸትም ይታወቃል። ዲ አንደርስታንድ ዳት። ይሄ ሶሳይቲ ውስጥ ችግሮችን ሪሰርች ስትሰሩ ከምታገኙት ስድስተኛው በሽታችን የተቃርነህ መግነን፣ ተችተህ መታወቅ ትልቁ ክፍተታችን ነው። ወለይሰ ሚነ ልኢንሳፍ አን የድፈዐ ልፈታ የደን ነቅስ አንሁ ብንት ካስል አፋድሌ። አንዳንድ ያልሆንል ሲል ሩጫው ላይ ስትሸነፍ የቀደመህን ትጠልፋለህ። ግልጽ ነው፣ ይሄ ተገቢ አይደለም ይላል አላህ። ከዚህ አይነት በሽታ ውስጣችን አላህ ያጽዳለን። ሌላው የአንድነት ጸራችን፣ እኔ ብታወያዩኛውም ደስ ይለኛል። ለውይይት እንዲሆን ነበር አላማዬ። መጨረሻ ላይ የተወሰነ አንድ አስር ደቂቃ ልብሰጥ ደስ ይለኛል። ሌላው የአንድነት ጸር እንድታስብ ነው። ሀቂቃ በዚህ ጉዞ ላይ ሲመጣ የበለጠ እንደ ስቶክሆልም እንደ ስዊድን ብቻ አይደለም፣ እንደ ዩሮፒያን ሙስሊም ዩኒየን ኢትዮጵያን ሙስሊም ዩሮፒያን ዩኒየን ቢኖር ተመኝቼ ነው የመጣው። ሊደሮችን አናግራለሁ የሚል ተስፋም አለኝ። ስለ ኢትዮጵያ በጋራ የሚጨነቅ አሁን ባልኳችሁ መነጽር ከና አቋም ልዩነት ግልጽ ነው። ግን እንደ ኢትዮጵያ ሙስሊም ኢትዮጵያ ሙስሊም ምን ያስፈልገዋል? ረሃብ አለን ወይ? ችግር አለን ወይ? ስደተኛ አለን ወይ? እንደ ኢትዮጵያውያን ምን ማድረግ አለብን ለኢትዮጵያ ብሎ የሚያስብ ዩሮፕን እንዲስብስብ በሚያደርግ ዣንጥላ ቢኖር እመኛለሁ። ምንድን ነው ሚናችን? እኛ አሁን መጣን ሰበር ፕሮግራም። በዚህ ፕሮግራም ላይ ዛኑ ዚኑ ሰው ይደውላል። ቀድሞ አልተቀናጀም፣ ቀድሞ አባት አልተበጀለትም። ያኔ ቢኖር ምንድን ነው የሚባለው? አንድ ቀን እዚህ ይገባል፣ ሁለተኛው ቀን እንትናን ይዘይራል፣ ሶስተኛው እዛ ደርሶ አራት በዚህ አርጎ ይወጣል። ፕሮግራም ተንሲቅ መሆን አልቻለም፣ ፕሮግራምድ መሆን አልቻለም። ለምን? ዘለበቷ ተፈታለች። ግልጽ ነው። ዳትስ ዋይ ርዕሱ እንዲህ እንዲሆንም የፈለግኩት አንድ አባት ፈጠራችሁለት የምትጠያየቁ የምትረዳዱ ሰዎች ብንሆን ምኞቴ ነው። አንዳንድ ሰባተኛው የአንድነት ጸሮች ውስጥ ሐቅን ያለመቀበል ፕሮብለም አለ። አላህ ስብሓነ ወተዓላ ቁርአን ላይ ወለው አተይተ ቢኩል አየትን ማ ተቢዑ ቅብለተክ፣ አንተ መሐመድ ምንም አይነት ተአምር ምልክቶችን ብታመታ ቂብላሃን አይከተሉትም ይላቸዋል። አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑ፣ አስጠነቀካቸውም በመረጃም ሰጠሃቸው አያምኑልህም ይላቸዋል። እንዲህ አይነት ሶሳይቲ አለ። መረጃ ሰጠኸው፣ ለኢትዮጵያ ሙስሊም የሚጠቅም አካሄድ ይሄ ነው፣ ከዚህ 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 ፖለቲካል አናሊሲስ አንጻር ብለው ሊቀበል ፈቃደኛ አይደለም። ራሱን ብቻ ነው የሚያዳምጥ። ይህ ፕሮብለም አለ ሶሳይቲያችን ውስጥ። አንዱ የአንድነታችን ጸር ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን እውነት ያለመቀበል ችግርን
ኪብር ሲል ይጠቅሱታል በአንድ ቃል ኩራት ይሉታል። እዛን ሰሃቢየው መጣና ኩራተኛ ጀነት አይገባም ብሎ ሲናገሩ የአላህ መልእክተኛ አለ ኩራትን እሱ የተረዳበት መንገድ አለ። አንድ ሰው አለባበሱ ጥሩ እንዲሆን ይመኛል፣ ጫማዎቹ ልብሶቹ ጽዱ እንዲሆኑ ይፈልጋል። ይህ ኩራት ነው እንዲህ አላቸው። ኖ አሉ ረሱላ ሰለም ኢነላሃ ጀሚሉን ዩሂቡል ጀማል፣ አላህ ውብ ነው ውቦችን ነው የሚወዳሉ። በቀን አምስት ጊዜ ውዱ አርግ ብሎ ጽድት እንድትልኮ ነው ሁሌ ጁማ ቀን መታጠብ እንግዲህ አዞ ቢያንስ በሳምንት አንዴ እንኳ እንድትታጠብ ቢያንስ አለባበስ ኒት እንዲሆን። ይሄማ አይደለም አሉ። ታዲያ ኩራት ምንድን ነው አላቸው። ኩራት ማለት በጠሩል ሐቅ ወገምጡ ናስ አሉ፣ እውነትን አለመቀበል አሻፈረኝ ማለት። ደሊል ይዛለ መረጃ አቅርበ ሊሰማ ፈቃደኛ አይደለም። ወገምጡ ናስ ሰዎቹን አሳይቶ አሳንሶ ማየት ባክ እነሱ ታች ነው። በቃ ራሱን የሆነ ናጂያ ብሎ ሰይሟል። የትክክለኝነት መገለጫ ራሱን አድርጓል። ሌሎችን ደግሞ የበታች አድርጎ ሲመለከት ታየዋለህ። እና እነዚህ ከበርካቶቹ ጥቂቶቹ ሆነው እናገኛቸዋለን። ምናልባት አንድ አስር ደቂቃ አለን። አንድነታችን ችግሩ ምንድን ነው? ለምንድን ነው አንድ እጅ መሆን ያልቻለ? አላህ ቁርአን ላይ በተደጋጋሚ በቁርአን አዞን መልእክተ የነቢዩ ስ ላ ሰለም ሀዲሶች ተደራርበው ዋት ኢዝ አወር ፕሮብለም ከእናንተ የተወሰኑ ነጥቦችን ብሰማ ደስ ይለኛል። ለታዳሚው መድረኩ እንሻላህ